ደህነትን የሚመስል ስር የሰደደ በሽታ ለማሸነፍ እንደዚሁ ባጭር ጊዜ እንደማያልቅ መገንዘብ ያስፈልጋል። እጅ ለእጅ ተያይዘን በጋራ ትግል የኔ ገጠጠውን ተራራ እንቀይረው ነው። ደርግን አሸንፈናል። የደርግን አሰራር ግን አላሸነፍንም ገና ነው። ታች ያለውን እናንተ አጥሩ፣ ላይ ያለውን ደግሞ እኛን ሞክረው። በጋራ መሃል ላይ ቋጥሮ ደካማ ቋጥሮ ሆኖ አላሳልፍ ያለንን ነገር እንጥረጉልን የምትሉት ከታችና ከላይ እናጣብቀው ነው ምንላችሁ። የእናንተ ተቀጣሪ ነው የማንንም ተቀጣሪ አይደለም። የመንግስት ሹመኛ እንደ በፊቱ በላያችሁ ላይ ተጫነ መጅገር አይደለም። ለእናንተ ከሰራ ይሰራል፣ ይሰራል ካልሰራ ይባረራል። እንደምን ከረማችሁ? እንኳን ደዚህ በሰላም አገናኘን። ከፊታችን የሚታየው ነገር ሐሙሲትን እንደገና መሰለባቸው ነው። ከፊታችን የሚታየው በፊት ይደመደባቸው የነበረው ሄሊኮፕተር አሁን ልጆቻችን ይዞ የመጣ መሆኑ ነው። ካለፈው ነገር የተለየ ቢኖር ሰላም ማግኘታችን። እናንተ ረፉ፣ እኛ ልማት እናመጣላችኋለን የሚል አቋም ነው። አሁንም እንደ በፊቱ የልማት አቅጣጫው ይሆን አብረን እንታገልና አካባቢያችንን እናልማ የሚል አቅጣጫ እንከተል። ሰርቶ ማይታክት ጉልበት አላችሁ፣ ቀና አስተሳሰብ አላችሁ። እንደ በፊቱ የሚረግጣችሁ መንግስት የለም። የእናንተው አብሮ ሲታገል የነበረም ድርጅት ነው መንግስት የሆኑ ሰዓት። ስለዚህ አሁንም እጅ ለእጅ ተያይዘን በጋራ ትግል የኔ ገጠጠውን ተራራ እንቀይረው ነው። ለዚህ ሲባል ሁኔታውን ለማየት ከእናንተ ጋር ለመወያየት ዛሬ መጥተናል። ከሽማግሌዎቻችሁ ጋር እንመካከራለን።
የኛ ድርጅት የመትነበት ድርጅት ከመጡልነ እንግዲህ ከዛሬ ጀምረን ስደት እንዳንሄድ እያቆሙልነ ነው አይዟችሁ ቤታችን እንመለስ ነው ይያሉ አሁን ልጆቹም ፈገግታ ተሰምቷቸዋል እንኳን ትልቆቹ እና ስለዚህ በጣም ይሄ ቤትም በቤቱ ተወክሌ ነው ደስ እንዳለው ነው አሁንም ይችነን ልማታችን በጋራ በምን ችለው አቅማችን በሚፈቅደው ተባብረን እንጠናከራለን ማለት ነው ያገር ብዙ እንደታገለ ተቃዋሪ ያረዱ ነው አብረን ነበርንበት ነው ዛሬ ስለ 22 አመት አመት ውስጥ ተለያይተን እንጂ ምን ተዋወቅነን ስለዚህ ግን የዚህን ችግር ብሶት እናንተ ታውቃላችሁ ሰው በትክሻው ባህያ በበቅሎ ነው ይህን ድርጅት ችግር ሁላ ሊዋጣው ይቻላል ዛሬሳ መንግስት ከተቋቋመ 2 አመት ከሆነ በኋላ እናያስቸግር ጎዳና እንዴት አልተጠረገ ሰው ቢያገኝ ይሰጣ ቢያጣ ደግሞ እንዴናችሁ ብሎ ማናገሩ ኩራሱ አንድ ራሱ ትልቅ ነገር ነው ይሄ ራሱ አንድ ነገር ነው አሁን መንግስት ራሱ ራሳችሁ መታችሁ እንዴት ናችሁ እንዴት አላችሁ ብሎ መታየቱ ራሱ የችግር መፍትሄ ነው እንኳን ባካል ለማታያየት አበቃን እንጂ አገሩማ ተጨሮ እንደተቀበረ አፈር እንደተመለሰበት ነው ፊትን ወገኖቻችን አለቁ እኛም አታጅዞ ተመሰረቱ ድረስ በላይም በታሽውንም ቢሆን ተዳማነ ያሁላም ቃውጥ የተበላ አሁን ማገሩ ሰላም ሆነ ግን ዙሮ ያየነ ግን የለም የለም እናንተ ማድራሽ አላገኘነ በረንዳ እንመጣ በሩም ይሰደን የለም እልፍ እንዳንልም ሩቅ ነው ያሽከሮች አባቶች ነን ችግሩ አንጣሩ አሁን ባካል ማታያያችን ብቻ አንድ ሀፍትና ግዛት የለዛሬው ብቻ ይበቃኝ ላንዲ በቃ አንድ ቀን ይበቃል ወዳጅ የጠላት ያለው ነው ብቻ ለዛሬ ለማታያየት ብቻ ያበቃን አንድ ድል ዛሬ ይክብር ይመስገን ብየው ነው የሚሄዱ ጓዶች ጋር እናንተ ወንድሞቻችን ይህ መንገድ ይጠጠር በተደፋ እንኳን በሄሊኮፕተር ቀርቶ በመኪና ልታዩትና ልትሉበት ነበር ግን ይህ ሁላ አንቋ ያዘነ የኛ ችግር ሊፈታ የኛ ብሶት ሊፈታ አንቋ ያዘነ አካል አለ ከታችኛው አካል ወደ ላይኛው አካል ሲሄድ አይታለፍም እየተባለ ይህ ሁላ ችግር ነው አለ እና አሁንም ቢሆን የኛ ችግር የውሃ ችግር ነው ትልቁ እንደገና የመንገድና የጤና የትራንስፖርት መንገድ ሊጠበቅልና ሊችልልን የሚችል ጤና ጣቢያዎቻችን ክሊኒክ የሆነው ጤና ጣቢያ ሆኖ በክሊኒክ ከዚህ በጤና ጣቢያ እንዲጠበቅልን ነው እዛ አካባቢ ህዝብ ወገቡስ ክላት ድረስ ተሸክሟል ታግሏል ሞቷል ቆስሏል የዚህ አካባቢ ህዝብ የሌላውም ህዝብ ትግል ተደማምሮ ነው ደርግን ለመጣል ያስቻለን ደርግን አሸንፈናል ሰላም አግኝተናል በመንልበት ወቅት ከደም የምንጠብቀው ነገር ምንድነው የሚለው ላይ ግን ግልጽ መሆን ይኖርብናል ደርግን ባሸነፈ ማግስት ከሰማይ ተስተመና ይወርድልናል የሚል እምነት በማንም ዘንድ ሊኖር አይችልም የታገልነው ደርግን ጥለን የሚረግጠንን መንግስት አስወግደን የሚበዘብዘንን መንግስት አስወግደን ጥረን ግረን ኑሯችንን ለማሻሻል በዚህ በኩል የእናንተ ትግል የእናንተ ጥረት አሁንም እንደ በፊቱ አማራጭ የሌለው ነው ተኪ የሌለው ነገር ነው መንግስት እንደ በፊቱ ጎጂ ጨፍጫፊ መዝባሪ ሳይሆን ደጋፊ የሚሆንበት ሁኔታ ተፈጥሯል ከዛ በላይ ግን ነገር የለም መንግስት ደጋፊ ከመሆን አልፎ ችግሮችን በሙሉ ራሱ ያስወግድ እንደማይችል መታወቅ ይኖርበታል አሁንም ትግል ያስፈልጋል የሰላም ትግል የልማት ትግል ይህን ስል በእናንተ በኩል ዝግጁነቱ አልታየም ለማለት አይደለም በተግባር ገልጻችሁታል በዝርዝርም አስቀምጣችሁታል መንገድ ለመጥረግ ያደረጋችሁት ጥረት ከዚህ ጋር ተያይዞም ለታስተውት የሚገባ ሌላ ጉዳይ የፍላጎታችንን ያህል መስራት አንዳንድ ችግር አለ ከላይስ ከታች ያለው መዋቅር ደርግን ሲታገል የነበረ ሰው
የሚቆጣጥረው መዋቅር አይደለም። መሃል ላይ የተለያዩ ሰዎች አሉ። የተለያየ ልምድ ያላቸው፣ የተለያየ አሰራር ባህል ያላቸው፣ የተለያየ ጉድለት ያላቸው በርካታ ሰዎች አሉ። እቅድ በሚወጣበት ጊዜ የነዚህ ትብብር ከጎደለ፣ የነዚህ እንቅስቃሴ ከተዳከመ ውጤት የምንፈልገውን ያህል አይሆን። በየአንገቱ ነገር ሁሉ እየታሰረ አልነቃነቅ እያለ ነው የምትሉት የመንግስት መዋቅር ጥራት የጎደለው መሆኑንም እያሰባችሁ መሆናል። አንዳንድ ጊዜ ባጀት ይመደባል፣ ገንዘብ ይመደባል፣ በተግባር የሚፈጸመው ግን ሩብ አይሆንም። ይህን መዋቅር የማጥራት ስራ ረጅም ጊዜ ይጠይቃል። ደርግም በአንድ አመት አይደለም ያሸነፍ ነው፣ በአንድ ቀን አይደለም ያሸነፍ ነው፣ በትግል በሂደት ነው ያሸነፍ ነው። እንዳላችሁት ሰላም ካገኘን ገና ሁለት አመታችን ነው። በሁለት አመት ውስጥ ደርግ ያደፈረሰውን የመንግስት መዋቅር አጥርተን እንደ ልብ የሚንቀሳቀስ ኃይል ልናደርገው እንችላለን ማለት የማይታሰብ ነው። ተከታታይ ጥረት ይጠይቃል፣ ጊዜ ይጠይቃል። እንደ ባህር ሳትቆጥሩ በድሮ መንፈስ ግልጥልጥ አድርጋችሁ ስሜታችሁን በመግለጻችሁ በጣም ከመጠን በላይ ደስ ብሎናል። አሁንም ያው የትግሉ መንፈስ ልባችሁ ውስጥ እንዳለ በግልጽ አይተናል። የአገር ፕሬዚደንት ነው የክልል ፕሬዚደንት ነው ብላችሁ ሳትሸማቀቁ ያው ድሮ የምናውቃቸው ተጋዮች ናቸው፣ ስለዚህ የልባችንን እንንገራቸው ብላችሁ በግልጽ ማስቀመጣችሁ በጣም በጣም አስደስተናል። ሁኔታውን በአይን ተመልክተናል፣ ከእናንተ ሰምተናል። ይኸው ጤፋችሁንም ማሳየታችሁናል፣ ውጤቱንም አይተነዋል። እንግዲህ ከዚህ በፊትም ተረስቷል ለማለት ሳይሆን በተሻለ ሁኔታ ስራው እንዲካሄድ የበኩላችንን ትግል እናካሄዳለን። እናንተም ትግላችሁን ቀጥሉ፣ እኛም ትግላችንን እንቀጥላለን። አብረን ለቀጣይ ድል እንደምንበቃም እርግጠኛ ነን። መስከረም እንጂ አሁን ይሄ እርጥበት የተገኘው ሐምሌ ጠቅላላ ጠብ አላለም። ከነሐሴ ሁለት ዝናብ ጥሏል። ሽምብራ ዘሩ እንዴት አለ? ዘርተናል። ዘርታችኋል? ሽምብራው ይዞላችኋል? እንዲሁም እችም ያለባል ተናል መች ወስቷል። ይዩ ምን አንዴ እንግሉ እጃላለን። እንግዲህ የሽምብራው አዘራሩ ችግር ያመጣብን ነው። ጊዜው ሄደ፣ ዘሩ ላይ ደህና አድርገን እንዳንዘራው ጊዜው ወቅቱ ሄደ እና ዘሩም ደግሞ አሁን በመጥቶ ለነቆየ ወደ ኋላ ዘር መጣ። ብንዘራውም አሁን ገና ቡቃያ ነው። የዘናቡ ጉዳይም ገና ድርቅ፣ አሁንም ይሄም ድርቅ ነው የከረመው ለዘሩ። አሁን ገና ተናማታ ነው የጣለልን ነው። ይጠቅማቸዋል የትላንቱ ዝና? እንግዲህ ኧረ ምን ይጠቅማል? መቼም እንደው አንዳንድ ሁለት ይዟል። ሀቢእም እና ሀየር የተረፈ ኧረ ያገኛል ወይ ከብት? እንግዲህ ደህና ነው። ይቀደም ደህና ገና አግኝታቸው ደህና ወረዱ ነበረና ወደ 10 ወር ወደፊት በልጓ አንዶ በከንቱ ጊዜ አሁን አንድ ቤት አሁን እዚህ ከኛ አካባቢ አንድ ቤት ቤተሰቡ ያልተነሰሶ ይጨርሰው ዋለ መጥለቅ መስጠት ያልተነሰሶ ያለው ተመጨርሶ ወደላይ ነው ጨርሶ ያልተንቀሳቀሱ ሰዎች አሉ። ከቤታቸው ዋለ መቅመስ እንኳን ሰው ያልተንቀሳቀሰ ሰው ሀኛ አለ። ሆነ ህክምናስ የለም የጠቀመ ሰው ወልዲያ አለላችሁ አይደል? እንደው ወልዲያ ቅርብ ሆስፒታል አለ ወልዲያ ጎብዬ ማቅ ማለት ነው። በወሰካ በእንጨት በቀርማን ወስደዋል። ከዚህ ጎብዬ እዚሁ ዚዚ ማለትናጥሰው ነው የከርማ አሁን መነሳት ብቻ ወስም ላይ ነው ያላየ ሰው ሰውን አወዳደቅ ላይ ነው ያላየ ሰው። አሁንም አቁማችሁ ደህና ትክክል ቁመናን አሁን ለመቆሙ ግን መቼም ስለሱ የመገዳደፍ ያህል ጥቂት ሆኖ እንጂ ብታውት የሰውን አወዳደቅ
بسلوبش تاگو دی بات آمارگن. زیگو بیا کمون می‌دی. آکمون ایرانو منوش تدرس. آیش. نه دیگه کلم منامن نمکنات. መጣችሁ ሊኮፍተር እዚህ አጠቃላይ እዚህ ያለ ውሪ ተማሪ ሪህ ያለ ወረደ አይዟችሁ ያለ ያረጋጋነ ነው ምክንያቱ ደብዳቤ መጥቷል አለ ወምስራ ቤቱ ለምን አልተነገርንም ያን ሽማግሎች እየነገርነ ነው ምክንያቱ ያኔ ክፉ ቀን አይቷልና ሪታ ውሪ አረ ሰላም አይዟችሁ ያን እየገነባነ ነው ውሪ ነው እና አደራውን ያልበላገር ነው ይሄ በእናንተ አደራ ያለ ነው እናንተ ሄዳችሁ ስንት ጊዜ ነው የሞተውን ደም ያስታረቀ የቆሰለውን ያስማማ ሰላም እየፈጠረ በሰጣችሁና ደራ መሰረት ቃል ኪዳኑ ሳይበላ የተቀመጠ ክፍል ነው ይሄ ታዲያ በእናንተ በኩል ማገሪቱን በእውነቱ ዛሬ እናንተና መኪና ጠርገን በጥቅላላ በነሐስ የምድር የሆነውን አረምና ምናምና ቆሙ በቃ ተስፋችን እንግዲህ መገናኛ ታዝነብልን ብንጠርግ ሽማግሌ የለ ቆንጆ የለ ብንጠርግ ጠቅላላ ሰቆጣ ነው ጠቅላላ ቀርዝባ ነው ጠቅላላ ኮረም ነው ይሄ ተምን የመጣ ነው እንዴት ረሱን ቢሮክራሲ ወጣ ብንል ቢሮክራሲ አይወጣም ለጌታችሁ ታውጡ አላችሁን አሁንም እየተደበለበለ ይሄለበለ እንደቀለው ይሻል ቢሮክራሲ ነው አሁንም አልጠራ መንግስት ከላይ ሆኖ ያዛል መንግስት አዲስ አበባ ያለውን ራስ ተከርክሮ እንደዛሬው አይደርስልን ከመወትና ወይም ምናን መደብዳችን ከጠፋው ደንም ይደርሰው ምረከበው አገሪቱን ብቻ እንጂ እኛን አያገኘን ስለዚህ የዛሬ ደስታችን አሁንም ኪዳነ ምረት የተባረከችው ሩሩይቱ በለተቀና ሩሩይቱ ከአዲስ አበባ ስነስተዚህ ያመጣችል ጠገብኛ እንግዲህ በላል አለኛ ላይ ረበውም ተውሏል በላል እንኳን መንግስት አየ ትምርት ቤቱም ይታየው ነው ሄኖ የነኮተ ነው ጓዶቻችን ጋር አውሮ የነኮተ ነው አውሮ የተቀበረ ነው ቀለሙ ብቻ ሃና ለቀሩ እንጂ ሌላው ተቀብሯል አሁን ስለዚህ እኛ ጋር የነበሩት አዲስ አበባን ሲይዙልን እኛ ጋር ሲያታግሉ ነበር እኛን ወታደር መሪ ሆነው በደንደሳቸው ከሻይዘው ሲሄዱ አዲስ አበባን ዛሬ ይዘው ተቆጣጥረው ሲመሩልን እኛን አብረን መምራት አለባችሁ የታገላችሁለት አላማ አሁንም አጠንክራችሁ ያዛችሁ መሆናችሁን ገልጻችኋል ለዚህው ምስክር የሚሆነው ችግራችሁን ልክ እንደ በፊቱ ሳትደባብቁ ሳትሽፋፍኑ በንጹህ ልበናና በመሰላችሁ መልኩ በዝርዝር አስቀምጣችሁ አንድ የታገለ ህዝብ እንደናንተ አይነቱ ከሌላው ብዙም የትግል ተሳትፎ ካልነበረው ህዝብ የሚለየው አንዱ ትልቁ ነገር ብዙ የትግል ልምድ የሌለው ህዝብ የክልል አስተዳዳሪ ያገር መሪ ተብሎ በሚሄድበት ጊዜ ጎንበስ ቀና ከማለት አልፎ የልቡን አውጥቶ በግልጽ እንደዚህ አይነት ስተት አለ እንደዚህ አይነት ችግር አለ ይደረግ ይሃይደረግ ብሎ ደፍሮ የመናገር ልምድ ያጥራዋል በመታገላችሁ በዲሞክራሲ አቋም በመታገላችሁ ይሄን ልምድ አዳብራችኋል ባላማው ላይ የጸናችሁ መሆናችሁም አሁንም ተርከወደቀ በኋላ እንደዚሁ እንደበፊቱ በግልጽ መነጋገርና መመካከር የሚቻልበት ሁኔታ ተፈጥሯል አንዱ መስክሩ ይሄ ነው አሁንም ያላማው ጽናት እንዳለ የሚያረጋግጠው አዲሱ የክልል 3 አስተዳዳሪ ነው ስለዚህ እንደበፊቱ ጎንበስ ቀና ማለት አለብን ሳይባል እንደበፊቱ አሁን ማዲሱ ታጋይ ነው በሚል መልኩ መለሰም የኢትዮጵያ ፕሬዝዳንት ነውና ጎንበስ ቀና እንበል ሳይሆን እንደበፊቱ ታጋይ ነው ስለዚህ ልክልኩን እንነግራለን በሚል አስቀምጣችሁት በጣም የሚያስደስት ነው አሁንም ታጋዮች መሆናችን የሚያረጋግጥ አሁንም ባላማጽናት ላይ ጥርጣሬ እንደሌለ የሚያሳይ ነው ህዝብ የጠላውን መንግስት ለመጣል እንኳን ያን ያህል ጊዜ ወሰደብን ደህነትን የሚመስል ስር የሰደደ በሽታ ለማሸነፍ እንደዚሁ ባጭር ጊዜ እንደማያልቅ መገንዘብ ያስፈልጋል
ጊዜ ወስዳል ቀደም አስተካክሏል ሲራግጥ ምይውል መኪና አለ ሰው ሲረግጥ ምይውል ማት መኪና አለ በአዲስ አበባ ማት መኪና አለ ባህር ዳር ግን መንግስት አይደለም አብዛኛው ይግል ነው ያንን ሁሉ አሶ ማከፋፈል አይቻል የመንግስት አቅም ውሱንነት ያለው ነው ደህነቱ ስር የሰደደ ነው ልክ በደርግ ላይ ተካሄደው ጦር ትግል ረጅም ጊዜ እንደወሰደ የልማቱም ትግል ረጅም ጊዜ ወስዷል ነገር ግን በደርግ ላይ ተካሄደው ረጅም ትግል ረጅም ነውና እጅና እግራችን አጣጥፈን ቆያል ተባለ ዛሬ አንድ ድል ይገኛል ነገ ሌላ ድል ይገኛል ተነገ ወዲያ ሌላ ድል ይገኛል ያ ተደማምሮ ነው በደርግ ላይ አጠቃላይ ድል ሊገኝ የቻለው በልማቱም እንደዚሁ ዛሬ አንድ ነገር ይሰራል በሚቀጥለው አመት ሌላ ነገር ይሰራል በሚቀጥለው አመት ደግሞ እንደዚሁ ሌላ ጨመርና በሂደት እየተሰባሰበ ነው ልማት የሚፈጠረው ስለዚህ በአንድ ጊዜ ሁሉም ነገር ያልቃል የሚል ግምት መኖር የለበትም አዲስ አበባ ሲያዝ የተሰማችሁ ደስታና ስሜት ገልጻችኋል የሁላችንም ስሜትና የሁላችንም ደስታ ተመሳሳይ ነበር ነገር ግን ደግሞ አዲስ አበባ ሲያዝ ወዲያውኑ የሀገራችን ችግር በጠቅላላ ያልቃል ይጨረሳል ይረግፋል የሚል ግምት ሊኖረን አይገባም በዚህ መልኩ መስተካከል ያለበት ነገር አለ ደርግን አሸንፈናል የደርግን አሰራር ግን አላሸነፍንም ገና ነን የደርግን ወታደር ድል ነስተናል ይሄው እንደምታዩት ሲደበድባቸው የነበሩ ሄሊኮፕተሮች እናንተ ጋር አምጥተውናል ግን እነሱ ያዋቀሩት ቢሮክራሲ አሁንም እንዳለ አልተነካ ይህን ቢሮክራሲ አዲሱም ማያስወግደው ታምራትም ማያስወግደው እኔም አላስወግደው ሁላችንም እንደ በፊቱ ታግለን ነው የምናስተካክለው እዚሁ እናንተ የመረጣችሁት ሰዎች የመረጣችኋቸው ሰዎች እንኳን በሚገባ ሊያንቀሳቅሱን አልቻሉም እያላችሁ እነዚህን ካልተቆጣጠራችሁ ማኛ የቱን እንቆጣጠራቸው እዚያ ጠገባችሁ ያለው እናንተ ማጥራት ካልቻላችሁ ማን እንዴት አርጎ ይሰራል እናንተ የመረጣችኋቸው ናቸው የማይሆኑ ከሆኑ መጥረግ ነው የእናንተ አገልጋዮች ናቸው ሹመኞች አይደሉም ከሰሩ ይሰራሉ ካልሰሩ መጥረግ ነው ታች ያለውን እናንተ አጥሩ ላይ ያለውን ደግሞ እኛን ሞክረው በጋራ መሃል ላይ ቋጥሮ ደካማ ቋጥሮ ሆኖ አላሳልፍ ያለንን ነገር እንጥረጉልን ምትሉት ከታችና ከላይ እናጣብቀው ነው ምንላቸው እናንተም ከታች ያዙ እኛም ከላይ እንይዛለን በሂደት እናጠራዋለን ደርግንም እንደዛው ነው ያሸነፈው ሁላችንም የያቅማችንን አስተዋጽኦ በማድረግ ነው ደርግንም ያሸነፈው አሁንም ሙከራዎች የተደረጉት ሙከራዎች የውሃውም የመንገዱም ዶዘሩም መጥቶ ምንም መጥቶ ሳይሰራ አይቀርም ለምንድን ነው የመርሳት ነገር ቢሆንም ለምን ዶዘሩ መጣ መጀመሪያውን የመርሳት ነገር ቢሆንማ ለምን የውሃውን ሁኔታ የሚያጠኑላችሁና የሚፈቱላችሁ ሰዎች ተላኩ የሚዘፈንበት ሀገር ትቼ የሚለቀስበት ሀገር አልገባም የሚለው መንግስት ሰራተኛ ካለ ያልቅስ ይሄድ ይሄ ልብሱ ሀገር አይደለም የትግል ሀገር ነው ቢራም አይገኝበት ሀገር አልመጣም ካለ ተቆጣጠሩት ማያውን ኮነ እናባረዋለን የእናንተ ተቀጣሪ ነው የማንም ተቀጣሪ አይደለም የመንግስት ሹመኛ እንደ በፊቱ በላያችሁ ላይ ተጫነ መጅገር አይደለም ለእናንተ ከሰራ ይሰራል ካልሰራ ይባረራል ስለዚህ መሃል ላይ ያለው ቋጠሮ የቢሮክራሲው ችግር አዲስ ብቻ እንዲፈታው አጠብቁ ታምራት ብቻ እንዲፈታው አጠብቁ እኔ እንደፈታው አጠብቁ በጋራ ጥረት እናንተ ከታችኛ ከላይ አጣብቀን ነው የሚይዘው ስለዚህ እናንተ በወረዳችሁ ጀምሩ
ማይሆን ሰው ካላችሁ እዚህ ጠንካራ ከሆኑ በርቱ በሏቸው፣ ከተዳከሙ ተኳቸው። ሰው ጠፍቶ ነው እንዴ ዳና? ሰው ጠፍቶ ነው አብዱ አምዳወርቅ? ማስተባበራችሁ ሰው ምረጡና አስቀምጡ። ስለዚህ አዲስ የሚሾም ሰው የለም እዚህ፣ መብቱ የእናንተው ነው። እኔ አልሾምም፣ ማንም ሰው ሊሾም አይችልም። የሚጠቅማችሁን ምረጡ። እስካሁን የመረጣችሁት የማይረባ ከሆነ አባሩት። የሚዘፈንበት ሀገር ትቼ የሚለቀስበት ሀገር አልገባም የሚለው መንግስት ሰራተኛ ካለ ያልቅስ ይሄድ። ይሄ ልቅሶ ሀገር አይደለም፣ የትግል ሀገር ነው። ጠንካራ ከሆኑ በርቱ በሏቸው፣ ከተዳከሙ ተኳቸው። እናንተም ትግላችሁን ቀጥሉ፣ እኛም ትግላችን እንቀጥላለን። አብረን ለቀጣይ እንደምንበቃም እርግጠኛ ነን።